تناسنت كبرات شبريد واد ما تشوف شلتوني بريديو زينا وتشن ناس ما تشوالن زينا من ناس ما تشوني أبتما سفرنا ثامرغران يزاري جنبو ثام مسكن ولت شاسرا مس ثام ثورت زينا وتشن كما سما تاچن بفي تارست زينا وناس كدمالن يرمي بوليسو تشغدي يارمجا كسوداني متو سدتينوچ گداي አዲስ አበባ ላይ አዲሱ ታክስ ያለማቀፉ ተቋም ጥሪ የአሜሪካው ዲፕሎማቲክ ቅርታ ግዲያውን ተከትሎ የመጣው ስጋት ያለማቀፉ ተቋም ጥሪ አቡነ ፍራንሲስና ዘለንስኪ ሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እንሆ በአዲስ አበባ ዙሪያ ሸገር ከተማ በተባለው አካባቢ ሰበታ ላይ ቤታቸው ፈረሰባቸው ዜጎች በሌላ ቤት ተጠለው ባሉበት በኦሮሚያ ልዩ ኃይል ፖሊሶች መገደላቸው አነጋጋሪ ሆኗል ድርጊቱ ከመስጊድ ማፍረስ ጋር ጭምር እንደሚያዝ የተገለጸ ነው በኦሮሚያ ክልል ሸገር ከተማ በሚል ከተካተቱት አካባቢዎች አንዱ በሰበታ ከተማ በኬንተሪ ደረቶ በሚባል ቦታ ያቶ መሐመድና የጎረቤቶቻቸው ቤት ተላንት በስቲያ ፈረሰ ሲሆን ሙሉ ሰፈሩ ፈርሶ ማለቁን አቶ محمد እዛ ሰፈር ከገቡ 18 ዓመት ይሆናቸው ሲሆን ወደ ፈረሰው አካባቢ በመመለስ መጠጊያ አጥተው በተጠለሉበት የኦሮሚያ ልዩ ኃይል ፖሊሶች ተኩስ በመክፈት ህይወታቸው እንዲያልፍ ማድረግ ሳቸው ባለቤታቸውና ኡታ ሰምተው የመጡ ጎረቤት ጭምር ተገለዋል ቤት ከፈረሰባቸው ሰዎች መካከል አቶ መሐመድ አብደላን ጨምሮ የሁለት ቤተሰብ አባላት ቤታቸው ከፈረሰባቸው በኋላ የሚሄዱበት አጥተው ተቸግረው ትላንት ከሰዓት አብዛኛውን ዕቃቸውን ወደ ገጠር ከጫኑ በኋላ ሰፈራቸው በሚገኝ አንድ ተሰርቶ ያላለቀ የሪል ስቴት ፎቅ ላይ እምድር ቤት ቦታ ያለ በመሆኑ በባለቤቱ መልካም ፈቃድ ቤት እስክታገኙ እዛ ግቡ መባላቸውን ተከትሎ በአካባቢው ተጠለሉ ሲሆን ማታ የኦሮሚያ ልዩ ኃይል ፖሊሶች መጥተው አቶ መሐመድ የተኙበትን የህንጻውን ምድር ቤት በር በመደብደብ መጀመራቸውና የፖሊሶቹ አመጣጥና ድርጊትም ሰሞኑን በአካባቢው ከሚፈርሰው መስጊድ ጋር በተያያዘ አቶ መሐመድን ከቤት መፍረሱ በተጨማሪ መስጊድ እንዳይፈርስ አካባቢው ያሉ ሙስሊሞችን ታስተባብራለ የሚል ወንጀል እንደነበረም ከስፍራው ወጡ ተጨማሪ መረጃዎች ይገልጻሉ። ፖሊሶቹ በህንጻው ምድር ቤት የተጠለሉት አቶ መሐመድና ባለቤታቸውን ለቢባ ጀማልን በጥይት መተው ከገደሉ በኋላ ጩኸቱን ሰምተው ከመጡ ጎረቤቶች መካከል አራስ የሆነችው ሉባባ ብላቱ በተመሳሳይ በጥይት መተው እንደገደሏትና ባለቤቷም ከቆሰለ በኋላ ማምለጡን በጳውሎስ ሆስፒታል ያደረው አስክሬናቸው አሁን ተቀብለናል ሲል ከሆስፒታሉ በፎቶግራፍ ማስረጃ አቶ ተስፋ ነዳ መረጃውን ይፋ አድርጓል መረጃው ማህበራዊ ሚዲያ ላይ ከወጣ በኋላ ብዙዎች በከፍተኛ ደረጃ ሀዘናቸውን እየገለጹ ሲሆን ዜጎች መጠጊያተው ማነታቸው መሰረት እየተደረገ ቤት ከመፍረስ በተጨማሪ የኦሮሚያ ልዩ ኃይሎች እየፈጸሙ ያለው ግድያ ትኩረት እንዲያገኝ ጥሪ ያቀረቡ ይገኛል ሸገር ዙሪያ በሚባለው አካባቢ አስቀድሞ የማራ ብሔር ተወላጆች ላይ አነጣጥረ ቤት ፈረሳ የነበረ ሲሆን ውሎ አድሮ ከኦሮሞ ብሔር ተወላጆች በስተቀር ለሌሎችም እንዳልቀረና ደቡቦች አትነኩም ብለው ሸወዱን ቤታችንን አፈረሱብን በማለት በአደባባይ ተቃውሞ ሲያቀርቡ የቆዩ ሲሆን በሌላ በኩል የተለያዩ መስጊዶች መፍረስ መጀመራቸውን ተከትሎ የኢትዮጵያ እስልምና ጉዳዮች ቋሚ ኮሚቴ ድርጊቱ እንዲቆም በደብዳቤ ጭምር ጥያቄ ማቅረቡን ገልጸን መዘገባችን አይዘነጋም ሁለት ቤት ለአቅመ ደካሞች ሰራሁ ይያሉ የሁለት ሺህ ዜጎችን ቤት በግሬደር በተኙበት ያፈርሳሉ ማለት ወቀሳ የሚቀርብባቸው ጠቅላይ ሚኒስትር አብይ አህመድና አገዛዛቸው ይሄ ቤታቸው በፈረሰባቸው ንጹሃን ላይ ተፈጸመ ግድያ በተሰማበት በዛሬው ዕለት አመታዊ የቤት ድሳት መርሃ ግብር ዛሬ በይፋ ማስጀመራቸው ገልጸዋል ጠቅላይ ሚኒስትሩ በማህበራዊ ገጻቸው ባለፉት ሳምንታት ያየነው ከባድ ዝናብ ሁላችንም ለተቸገሩ የህብረተሰብ ክፍሎች እጃችን እንድንዘረጋ ሊያስተምረን ይገባል በማለት ዛሬ ጠዋት ለአቅመ ደካሞችና ችግር ላይ ላሉ ወገኖች አመታዊ የቤት ድሳት መርሃ ግብር ማስጀመራቸውን ገልጸዋል ሳቸውና ባለቤታቸው ዶማ ይዘው የአቅመ ደካሞችን ቤት በማፍረስ ለማደስ ሲንቀሳቀሱት አሳይተዋል ኢትዮጵያ ሰብአዊ መብቶች ኮሚሽን ከዚህ ቀደም በአዲስ አበባ ዙሪያ ሸገር ከተማ በሚባለው ዜጎችን ቤት ለማፍረስ በሚደረግ እንቅስቃሴ የኦሮሚያ ልዩ ኃይል ፖሊሶች ተመጣጣኝ ያልሆነ ኃይል በመጠቀም የዜጎችን ህይወት ጭምር ማጥፋታቸውን ጠቅሶ መግለጫ ማውጣቱ አይዘነጋም መቋጫ ባልተገኘለት የሱዳናን ግጭት ውስጥም የጦርነትና የግጭትም ስጋት ያደረባቸው በመቶ ሺዎች የሚቆጠሩ ኢትዮጵያውያን ወደ አገራቸው እንደሚመለሱ የመንግስታቱ ድርጅትም ገለጸ። በተባበሩት መንግስታትም የሰብአዊ ጉዳዮችም ቅንጅት በእንግሊዝኛው መጻረ ቃል UN OCHA ዛሬ ባወጣው መግለጫ በመካሄድ በሚገኘው የሱዳን ግጭት የተነሳ ሱዳንን ለቀው የወጡ ሰዎች ቁጥር ከ18500 በላይ ማሻቀቡን ጠቅሶ በሱዳን የሚገኙ ወደ 100000 የሚጠጉ
ኢትዮጵያን እና 30 ሺህ የተለያዩ አግራዝ ዜጎች ወደ ኢትዮጵያም ሊጎርፉ ይችላሉ ሲል ኦቻም ቀድመ ግምቱን ሰንዝሯል። እንደ ኦቻ መግለጫም ድንበሯን ለሱዳን ተመላሾች ዜጎችና ለሌሎችም አግራትም ስደተኞች የከፈተችው ኢትዮጵያ በአማራ በቤንሻንጉልና ጉሙዝ እንደዚሁም በጋምቤላም ክልሎችም ስደተኞችን እያስተናገደችም ትገኛለችም ብሏል። ይበዚህ እንዳለ ከተጀመረ አንድ ወር ሊያስቆጥር ጥቂት ቀናትም የቀሩትም የሱዳን የርስ በርስ ጦርነትን ለመክታትም በሳውዲ አረቢያና በአሜሪካ አደራዳሪነት ጅዳ ከተማ ውስጥም የሁለቱ ተፋላሚ ጄኔራሎችን ተወካዮችም የሰብአዊ እርዳታ ኮሪደርን ለማሰለጥም ረገድም ቢስማሙም ጦርነቱ በተለያዩ የሱዳን ግዛቶች ውስጥ መቀጠሉን የቱርኩ የዜና አውታር አናዶሉ ዛሬ ዘግቧል። የዓይን እማኞችም እንደገለጹትም ደቡባዊ ካርቱም፣ ባህሪያም፣ አምድሮማን የመሳሰሉት ከተሞችም ከአየርና ከምድር በሚወናጨፉም ከባድ የጦር መሳሪያዎችም እየተደበደቡ ይገኛሉ ብለዋል። በሳውዲ አረቢያም ጅዳ ከተጀመረ 10 ቀናት ያስቆጠረው የሱዳን የሰላም ስምምነት ውይይትም ለሱዳን ዘላቂ መፍትሄ ያመጣል ተብሎ በብዙዎች ዘንድም ከፍተኛ ትኩረትና ግምት ቢሰጠውም የሁለቱ ጄኔራሎችም ታጣቂዎች ግን ጦርነቱን እንደሚገፉበትም በተለያዩ መንገድ እየገለጹ ይገኛሉ። የሱዳኑ ጦርነትም 10 ኢትዮጵያንን ጨምሮ 600 ሰዎችን ህይወት ሲቀጥፍም 6000 ያህል አቁስሏል፣ በሚሊዮኖችንም አፈናቅሏል። በአዲስ አበባ የገዢው ብልጽግና ፓርቲ መዋቅር ውስጥ የአማራ ብልጽግና አመራሮች የደህንነት ስጋት ላይ መውደቃቸው ተገለጸ። በአዲስ አበባ ከተማ አስተዳደር በተለያዩ የስልጣን እርከኖች የአማራ ብልጽግናን ውክልና ይዘው የተቀመጡ የአማራ ተወላጆች የሆኑ አመራሮች ነገሩ ከብዷል፣ ክትትል በዝቶብናል፣ የህይወት የደህንነት አደጋ ውስጥ ነን፣ ፋኖ ናችሁ፣ ፋኖን ታደራጃላችሁ፣ ብልጽግና እንዲወድቅ ውስጥ ለውስጥ የምትሰሩት እናንተ ናችሁ፣ በቅርቡ ዋጋችሁን ታገኛላችሁ የሚል መልእክት በአካልም በስልክም እየደረሰ ነው ማለት ስጋት ላይ መውደቃቸው ተገለጸ። ጋዜጠኛ ሙልጌታ አንበርብር በአዲስ አበባ ከተማ መዋቅር ውስጥ ያሉ የአማራ ብልጽግና አመራሮች የደህንነት ስጋት ላይ ነን ማለታቸውን ለማወቅ ችያለሁ በማለት ይፋ አድርጓል። የብልጽግና አገዛዝ ስርዓቱ አማራ ጠል መሆኑን በተጨባጭ ለመረዳት ፍላጎት ካላችሁ ባለፉት ዓመታት በህዝባችሁ ላይ የደረሰውን መከራና ግፍ ከእናንተ በላይ በብሌኑ የተመለከተ ያለ አይመስለኝም ያለው ጋዜጠኛ ሙልጌታ ያላችሁ ሁለት አማራጭ ነው። አንዱ አሁን አማራ ጠል በሆነው የብልጽግና ቅርፊት ታቅፋችሁ በመቀጠል በአማራ ህዝብ ላይ እየደረሰ ያለውን መከራና ግፍ ማስቀጠል፣ ብሎም በትላንትና ሁለት እንደተገደለው የቂርቆስ ክፍለ ከተማ ወረዳ 8 ዋና ስራ አስፈጻሚ አቶ አለባቸው አሞኘ የሞት ቀናችሁን መጠበቅ ሲሆን፣ ሁለተኛውና ለራሳችሁም ሆነ ለህዝባችሁ ጠቃሚ የሆነውን አማራ ጠል የሆነውን የብልጽግና አገዛዝ መታገል ነው ማለት ጥሪ አቅርበዋል። ይህ በእንዲህ እንዳለ በአማራ ብሔር ተወላጆች ላይ የሚደረገው አፈና ወደ ሃይማኖት አባቶችም ጭምር መዛመቱ ተገልጿል። የታላቁ ቦሩ ሜዳ ጉባኤ ቤት የሐዲስ ኪዳን መምህር በመሆን በርካታ ሊቃውንት ያፈሩት መምህር ኃይለ ማርያም ዘውዱ ባህር ዳር ከተማ በጸጥታ ኃይሎች ታፍነው መወሰዳቸው ታውቋል። መምህር ኃይለ ማርያም ዘውዱ ሰሞኑን ሲመተ ጵጵስናን በተመለከተ ቅዱስ ሲኖዶስ ህገ ቤተ ክርስቲያን እንዲያስጠብቅ ምዕመናንም የተሰጣቸውን ድርሻ እንዲወጡ እድል እንዲሰጣቸው በማህበራዊ ሚዲያ በተከታታይ በልጅነት ቤተ ክርስቲያንን ሲጠይቁ ከነበሩ መምህራን አንዱ መሆናቸውን የጠቀሰው ማህበረ ቅዱሳን ብሮድካስቲንግ አገልግሎት በማህበረ ቅዱሳን ቴሌቪዥንም ከሶስት ዓመት በላይ የሐዲስ ኪዳን ትርጓሜን በየሳምንቱ ያስተምሩ እንደነበር ተገልጸዋል። ይህ በእንዲህ እንዳለ በአጣዬ ከተማ ላይ በኦነግ ሸኔ ስም በተደጋጋሚ ሲፈጸመው የነበሩ ጥቃቶችን ከህብረተሰቡ ጋር በመሆን ሁኔታውን ለማጋለጥ ህዝቡ ራሱን እንዲችል እንቅስቃሴ ሲያደርግ የነበረ ወጣት አመራርም በደህንነት ሰዎች መታፈኑ ተገልጿል። የአጣዬ ከተማ ነዋሪና የመሬት አስተዳደር ባለሙያ የሆነው ወጣት ከመደበኛ ስራው በተጨማሪ በበጎ አድራጎት ስራ ላይ በመሳተፍ ችግር ውስጥ የሚገኙ የህብረተሰብ ክፍሎችን ለማገዝ ወገኖችን በማስተባበር ድጋፍ በማድረግ የሚታወቅ ሲሆን የአጣዬና አካባቢው ህዝብ በኦነግ መራሹ መንግስት በተከታታይ ለ11ኛ ጊዜ ሲወረርና ጦርነት ሲከፈትበት ወጣቶችን በማንቃት ከአመራሮች ጋር በመቀናኘት ጭምር ያግዝና ህዝቡን ከወረራ ይታደግ የነበረ ለህዝብ ድምፅ እየሆነ የሚገኝ ታታሪ ወጣት ታፍኖ መታሰሩ ታውቋል። ኢንጂነር ዳንኤል ደምሰው የተሰኘው ይሄ ወጣት በአጣዬና አካባቢው ላይ ከባድ መሳሪያ ጭምር ይዞ ህዝብን እያሸበረ የሚገኘው የአብይ መከላከያ ሰራዊት ወጣት ኢንጂነር ዳንኤል ደምሰውን ትላንት ግንቦት 4 ቀን 2015 ዓ.ም ከአጣዬ ከተማ ከመኖሪያ ቤቱ አፍኖ መውሰዱን ከአካባቢው የወጣው ተጨማሪ መረጃ ይገልጻል። በትላንትናው ዕለት በተመሳሳይ በአዲስ አበባ አቶ ኤርሚያስ መኩሪያ የተባሉት በደብረ ብርሃን የሚገኙ ተፈናቃዮችን ለማገዝ ቁሳቁስ ለመግዛት ወደ መርካቶ ሲሄዱ በደህንነትና መከላከያ ኃይሎች ከነ መኪናቸው ታፍነው መወሰዳቸውን ጠቅሰን መዘገባችን አይዘነጋም።
غربي جيبوتي وستم تايزو بقربو لإتوبيا من قستال الفو يتسطاو غازيت انيا غوبازي سيساي بأشتاكواي اندي فتام بقوداو زوريام اجاچون ياسقبو يمن قست اكالاتم زرزر مابرارام اندي ستو عالم اكفو يغازيت انيوش مبت رجتم تري اكربم مكامج عون بأمريكام نيورك زاتيا درقو يغازيت انيوش مبتم تمواغاچوم سي بي جيم بتلانتنو الات باوتاو مغلجام بأغرو إتوبيا لدر سبت كميشل السراتنا انجلت لمشاش سيل سدتن يمرتاو يامارا دمسم يتبالو يمغنانيا بزوهان مسراچنا ازغاجم غازيتنيا غوبزي سيساي باللفو ميازيام 28/2015 عامتمرت بجيبوتي بقدطر سر موالون يا ايتيوبيا بالسلطاناتن تقسوم يغلصو سي بي جي ام يخ عينتو ارمجام يا ايتيوبيا بالسلطاناتن غازيتنيا غوبزي سيساين زم لماسنيتنا لماشماققم دنبرم اسكمشاغرم تدافروال سيل درگيتون كولنوتالم يا سي بي جي ام يا سهارا بتاچ توكاي موتيكي مومام بزيو مغلچاچو باغراچو وستم سغات يادرباچونا سدتن يمرطو غازيتنيوچ لاي سغاتم يفطرال ያሉትም የጋዜጠኛ ጎበዜ እስራትን በመቃወም ጋዜጠኛው በአስቸኳይ ሊፈታ ይገባል በስራቱ ዙሪያም የኢትዮጵያና የጅቡቲ ባለስልጣናትም ዝርዝር ማብራሪያም እንዲሰጡን እንጠይቃለን ብለዋል። የኢትዮጵያ ፌደራላዊ ፖሊስም በማብራሪያ ተስር ፌስቡክ ገጹም ጋዜጠኛ ጎበዜን ለሚያዝም የዓለም አቀፉ የፖሊስ ድርጅት በእንግሊዝኛው መጻረ ቃል ኢንተርፖል ተሳትፏል ማለቱን በተመለከተም ሲፒጄ ለኢንተርፖል በላከው ጥያቄም በዳታቤዙም ስለ ግለሰቦች በቁጥጥር ስር የመዋልም ሆነ አሳልፎ የመስጠት ስልጣን እንደሌለው ገልጾልናል ብለዋል። የጋዜጠኛ ጎበዜም በጅቡቲ ወደ ኢትዮጵያ መጋዘን በተመለከተ የፌደራል ፖሊስ ቃል አቀባይ ጂላን አብዲ ዝምታን መምረጣቸውን የገለጸው ሲፒጄ ነገር ግን ጎበዜ በአማራ ክልል ከአንድ ባለስልጣን ግድያ ጋር በተያዘ በሽብርተኝነት መጠርጠሩና ስራቱም ከጋዜጠኝነት ስራው ጋር የተያዘ አይደለም የሚል ምላሽም ከፖሊስም ኮሚሽን ቃል አቀባዩ ማግኘቱን ሲፒጄ በመግለጫው ላይ ጠቅሷል። ለመጪው ግንቦት 16/2015 የጊዜ ቀጠሮ የተጠየቀበት ጋዜጠኛ ጎበዜም ስራቱን በተመለከተ አግባብ ያላቸው የጅቡቲ ባለስልጣናትም ለቀረበላቸው ተመሳሳይ ጥያቄ ምላሽ አልመስጠታቸውን ሲፒጄም በዘገባው ላይ ጠቅሷል። ጋዜጠኛ ዳዊት በጋሻው፣ ጋዜጠኛ ገነትም አስማማው፣ ጋዜጠኛ መስከረም አበራም፣ ጋዜጠኛ ቴድሮስም አስፋው፣ ጋዜጠኛ አሰፋም አዳነና ጋዜጠኛ አስ በጊዜ ቀጠሮም ሽፋን እየተንገላቱ መሆናቸውን ሲፒጄም ጠቅሷል። ምርጫ ቦርድ የህዋት ህጋዊ ሰውነት ይስረዛ ይነሳልኝ ጥያቄ ላይ አልተቀበልኩም ማለቱ ላይ የተለያዩ አስተያየቶች መሰጠት ጀምሯል። ህዋት በኢትዮጵያ ብሔራዊ ምርጫ ቦርድ የተላለፈበትን የፓርቲውን ህጋዊ ሰውነት ስረዛ እንዲነሳለት ያቀረበውን ጥያቄ ምርጫ ቦርድ ውድቅ ማድረጉን ያስታወቀ ሲሆን ህዋት እንደ አዲስ ለመመዝገብ እንጂ አስቀድሞ የነበረው ፓርቲ በህጋግባብ ተሰርዟል ድጋሚ ስረዛው ሊነሳ አይችልም የሚለው ጉዳይ ሰፊ መነጋገሪያ ሆኗል። ምርጫ ቦርድ ህዋት ህጋዊ ሰውነት አግኝቶ ለመንቀሳቀስ የሚችለው በተደነገገው አዋጅ መሰረት በድጋሚ ምዝገባ ጥያቄ ሲያቀርብና ቦርዱ ህጉን መሰረት አድርጎ ሲፈቅድ መሆኑን ዛሬ ግንቦት 5 ቀን 2015 ዓ.ም ባወጣው መግለጫ ያስታወቀ ሲሆን ህዋት ለምርጫ ቦርድ የህጋዊ ሰውነት ስረዛና የፓርቲውን ንብረት እገዳ ይነሳልኝ ጥያቄ ያቀረበው ፕሪቶሪያ ግጭትን በዘላቂነት ለማስቆም የተደረሰውን ስምምነት በመጥቀስ ሚያዝያ 28 ቀን 2015 ዓ.ም በጻፈው ደብዳቤ መሆኑን ቦርዱ አስታውቋል። ምርጫ ቦርድ የፓርቲውን ህጋዊ ስረዛ አስመልክቶ ጥር 10 ቀን 2013 ዓ.ም ያስተላለፈውን ውሳኔ የተቀሰ ሲሆን ውሳኔው ፓርቲው ኃይልን መሰረት ያደረገ የአመጻ ተግባር ላይ መሳተፉ ተረጋግጧል በሚል የፓርቲው ህጋዊ ሰውነት እንዲሰረዝ የፓርቲው ኃላፊዎች በፓርቲው ስም መንቀሳቀስ እንዳይችሉ እንዲሁም የፓርቲው ንብረት ፓርቲው እዳ ካለበት ለዳው መሸፈኛ እንዲውል ቀሪው ገንዘብና ንብረት ደግሞ ለስነ ዜጋ መራጮች ትምርት እንዲውል የሚደነግግ ሲሆን በትግራይ የነበረው ጦርነት ተቋጭቶ በገዢው ብልጽግና ፓርቲና በህዋት መካከል የተደረሰውን ስምምነት በመጥቀስ ፓርቲው የአመጻ ተግባር ላይ ተሰማርቷል የሚለው ድምዳሜ አሁን ላይ መለወጡን ታሳቢ ማድረግ ቦርዱ ከዚህ ቀደም ያስተላለፋቸውን የፓርቲውን ህጋዊ ሰውነት ስረዛና ሌሎች ብያኔዎች እንዲነሳ ሲል መጠየቁን ምርጫ ቦርድ አስታውቋል። ቦርዱ ጉዳዩን ከመረመረ በኋላ አስተላለፍኩት ባለው በዚህ ውሳኔ ህዋት በላከው ደብዳቤ እንደተገለጸው ለቦርዱ ውሳኔ ምክንያት የሆነው ኃይልን መሰረት ያደረገው የአመጻ ተግባር አሁን የለም ያለ ሲሆን ነገር ግን እንደገና የፓርቲውን ህጋዊ ሰውነት ለመለስ የሚያስችሉ ድንጋጌዎች በአዋጅ 1162 ዝባር 2011 ተደንግጎ ይገኛል በማለት የህጋዊነት ጥያቄ አንስቷል። ቦርዱ በህዋት የቀረበለትን የህጋዊ ሰውነት ጥያቄ ለማስመለስ ጉዳይን በህግ የተደገፈ ሆኖ ባለማግኘቱ እንዳልተቀበለው ጠቅሷል። በአዋጁና በተከታዮቹ ድንጋጌዎቹ መሰረት ህዋት ህጋዊ ሰውነት አግኝቶ ለመንቀሳቀስ የሚችለው በድጋሚ ምዝገባ ጥያቄ ሲያቀርብና ቦርዱ ህጉን መሰረት አድርጎ ሲፈቅድ መሆኑን ያስታወቀ ሲሆን የፓርቲው አመራሮችና ንብረትን በተመለከተ የቀረበው ጥያቄ ቦርዱ በፓርቲው ላይ ሰጥቶ
የሰረዛው ሳኔ ውጤቶች በመሆናቸው እንደ አዲስ ሊጠየቁ የሚችሉ ሆኖ ባለመገኘታቸው ግዱን እንዳልተነሳ ተክሶ የቀረበውን ጥያቄ ውድቅ ማድረጉን አስታውቋል። ጥር 10 ቀን 2013 ዓ.ም ተወለደ ደግሞ የኢትዮጵያ ሚሊየነር ምርጫ ቦርድ የህዝባዊ ወያኔ ሀርነት ትግራይን ህዋትን ህጋዊ ሰውነት መሰረዙን ያስታወቀ ሲሆን ህዋት ምርጫ ቦርድ በይፋ ያወጣውን መግለጫ መሰረት አድርጎ እስካሁን የሰጠው ምላሽ የለም። በህዋት ቁጥጥር ስር የተቋቋመው የትግራይ ጊዜያዊ አስተዳደር ቋሚ አስተዳደር ለመመስረት ምርጫ እንዲያድርግ የሚጠበቅ ሲሆን ምርጫው ሁሉንም ወገኖች ያካትታል የሚለው ተስፋ በተለይም ህዋት በላይነት የተቆጣጠረው ጊዜያዊ አስተዳደር ይህን ያስፈጽማል የሚል ጥርጣሬ እንዳላቸው ብዙዎች ሲገልጹ ቆይተዋል። ምርጫ ቦርድ በውሳኔው ይጸናል ወይስ በፖለቲካ ጣልቃ ገብነት ከዚህ ቀደም በተለያዩ ደረጃዎች እንደወሰናቸው ውሳኔዎች ሐሳቡን ይለውጣል የሚሉ ጥያቄዎችም አብረው መነሳት ጀምረዋል። ህዋት ለጉዳዩ የሰጠው ምላሽ አልታወቀም። በአዲስ አበባ ከተማ ቀርቆስ ክፍለ ከተማ ውስጥ በስራ ገበታ ላይ ሳለ በአንድ የጸጥታ ኃይል በጥይት ተመቶ ህይወቱ በትላንትናው ዕለት ያለፈው የክፍለ ከተማው ስራ አስፈጻሚ ስርዓተ ቀብሩ ተፈጸመ። ያንጋፋ አርቲስትና ዘማሪትም ህይወት በቀለም የቀብር ስነ ስርዓቷ ፕሮግራም ይፋ ሆነ። የቀርቆስ ክፍለ ከተማ ወረዳ 8 ዋና ስራ አስኪያጅ የነበረው አቶ አለባቸው አመኘ በትላንትናው ዕለት በጠዋት ላይ በስራ ገበታው ላይ በነበረበት ወቅት በአንድ የፖሊስ ባልደረባ በጥይት ተመቶ መገደሉ ተጠርጣሪውም ግለሰብ በቁጥጥር ስር ተይዞ ጉዳዩ እየተጣራ መሆኑን የአዲስ አበባ ፖሊስ ኮሚሽንን ጠቅሰን መዘገባችን ይታወሳል። ዛሬ በካራም መድኃኔዓለም ቤተክርስቲያን የቀብር ስነ ስርዓቱ የተፈጸመው የ33 ዓመቱ አቶ አለባቸው ወዳጅ ዘመዶቹም የስራ ባልደረቦቹና ከፍተኛ አመራሮችም በቀብር ስነ ስርዓቱ ላይ መገኘታቸውም ታውቋል። በአማራ ክልል በምዕራብ ጎጃም ዞን ደጋም ዳሞት ወረዳ ፈረስ ቤት በሚባል አካባቢም ከአባቱ አቶ አሞኘ መንግስቱ ከእናቱም ከወይዘሮ አያልነሽ ሙላቱ የተወለደው አቶ አለባቸው የመጀመሪያ ደረጃ ትምህርቱን እዚያው የትውልድ ቀዬው አጠናቆ ከ7ኛ እስከ 12ኛ ክፍል በአዲስ አበባ ከተማ የካ ክፍለ ከተማ በደጃች ወንድራድም ትምህርት ቤት ማጠናቀቁም ታውቋል። በመቀጠልም በኮተቤ ሜትሮፖሊታን ዩኒቨርሲቲ በማህበራዊ ሳይንስ ትምህርትም ተመርቆ በቀርቆስ ክፍለ ከተማ ውስጥ በመምህርነት ማገልገሉም ዝክረ ታሪኩ ይገልጻል። ህይወቱን ለመቀየር ትምህርት ዋነኛ መሳሪያ መሆኑን የተረዳው አቶ አለባቸው ወደ ጎንደር ዩኒቨርሲቲም ተጉዞ በመልክዓ ምድር ወይም ጂኦግራፊ ትምህርትም በከፍተኛ ውጤት በዲግሪ መመረቁም ካለፈው ጥቅምት 2008 ጀምሮ ወደ አመራርነትም እርከን መጥቶ ላለፉት 7 ዓመታት ነዋሪ ህዝቡንና አገሩን በታታሪነት ማገልገሉም ታውቋል። በቢሮ ውስጥም ህዝብ ያገለገለ በነበረበት ወቅት ከአንድ የፖሊስ ተገልጋይ ግለሰብ በግል ጥያቄ ይፈጸምልኝ ምክንያት በተተኮሰበት ጥይት ህይወቱ ያለፈው አቶ አለባቸው ባለትዳርና የአንድ ወንድና የአንድ ሴት ልጅ አባት እንደነበረ የክፍለ ከተማው የኮሙኒኬሽን ቢሮ ካወጣው መግለጫ ለማወቅ ተችሏል። በተያዘም ዜና እረፍት ነክ ዜና በክብ እና ስትረዳ ቆይታ በትላንትናው ዕለትም በ83 ዓመቷ ያረፈችው አንጋፋዋና ስመጥሯም ዘፋኝ በስተመጨረሻም ዘማሪት የሆነችው ህይወት በቀለም የቀብር ስነ ስርዓቷም በመጪው ሰኞ በአዲስ አበባው ጉለሌ ክፍለ ከተማ ጴጥሮስ ወጳውሎስ መካነ መቃብር ስፍራ እንደሚከናወን የመሰረተ ክርስቶስ ቤተክርስቲያን የቀብሩን ስነ ስርዓትም አስመልክታ ባወጣችው መግለጫ ለማወቅ ተችሏል። በወጣው መርሃ ግብር መሰረትም ከቀብር ስነ ስርዓቱም ቀደም ብሎ ሻላ መናፈሻም ጀርባ በሚገኘው የዘማሪት ህይወት ቤትም አስክሬን ሽኝት እንደሚካሄድ በወዳጆችም አደባባይም የሽኝት ስነ ስርዓትም እንደሚከናወን የቀብር ስነ ስርዓቱም ከቀኑ 9 ሰዓትም እንደሚፈጸም ለማወቅም ተችሏል። በኦሮሚያ ክልል በተለያዩ ሀገረ ስብከቶች የሚገኙ መናን ቅዱስ ሲኖዶስ ሲመተ ኤጲስቆጶሳትን በተመለከተ በተቀመጠው ህግና ቀኖና መሰረት ብቻ እንዲያከናውን ጥሪ ማድረጋቸው ተገለጸ። በኦሮሚያ ክልል የሚገኙ ሀገረ ስብከት ውስጥ የሚኖሩ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መናን ከተዋህዶ ሚዲያ ማዕከል ጋር ባደረጉት ቆይታ በተለያዩ መንግስታዊና መንግስታዊ ባልሆኑ የሚዲያ ተቋማት በዘመቻ መልክ ነባሩ ሲኖዶስና አዲሱ ሲኖዶስ በሚል በኦርቶዶክሳውያን ላይ ክፍፍል ለመፍጠር እየተካሄደ ያለው የተሳሳተ መረጃ የማሰራጨት ዝንባሌ መፍትሄ ሊሰጠውና በአስቸኳይ ሊቆም ይገባል ሲሉ ጥሪ አድርገዋል። የፖለቲካ ፍላጎታቸውን ለማስፈጸም የሚፈልጉ በክልሉ የሚንቀሳቀሱ ኃይሎች በቋንቋ ሽፋን እየተንቀሳቀሱ በመሆኑ መላው ምዕመናን ጉዳዩን በትኩረት በመመልከት ከአሳሳች እንቅስቃሴዎች ራሳቸውን እንዲጠብቁ ሲሉ ጥሪ ማቅረባቸው ተዘግበዋል። ቀደም ሲል በተሳሳተ መንገድ የተካሄደውን ሲመተ ኤጲስቆጶሳት እንደማይቀበሉት የገለጹት ምዕመናኑ እየተካሄደ በሚገኘው የቅዱስ ሲኖዶስ ጉባኤ ሲመተ ኤጲስቆጶሳት አስፈላጊ መሆኑ ከታመነበት እንኳ
እንኳን በሕግ አግባብ ብቻ ቀኖና ቤተክርስቲያንን መሰረት ባደረገ መልኩ መካሄድ እንዳለበት ገልጿል። የተካሄደው ህገወጥ ሲመት ህዝቡ በቋንቋ የማምለክና ቋንቋን በሚችሉ አባቶች ከመመራት መብቱ ጋር የሚያገናኘው ነገር እንደሌለና በክሉ መንፈሳዊ አገልግሎትን በህዝቡ ቋንቋ ጭምር እየተሰጠ እንደሚገኝ ገልጸው አንዳንድ ክፍተቶችን በማረም ያለውን በጎ ሂደት ማስቀጠል እንደሚገባ ገልጸዋል። በህገወጥ መንገድ ተሹመናል ሲሉ የነበሩና በኋላም በይቅርታ ተመለሱ የተባሉት አካላት በቀኖናው መሰረት በህዝቡ ይሁንታና በቅዱስ ሲኖዶስ ፈቃድ ያልተሾሙ በመሆኑ ለልጆቻችን እና ለቤተሰቦቻችን ሞት ምክንያት የሆኑት እነዚህ ነውጠኛ መነኮሳት በቀጣዩ ሲመት እንዳይሳተፉና ሲመቱ መጽደቅ አለበት የሚባለውም ህዝቡን የማይወክል ይልቁንም ቀኖናን የሚጥስ በመሆኑ አንቀበለውም በማለት ጥሪ አቅርበዋል። አስቀድሞ ጀዋር መሐመድ በአቋቋመውና ይመራ በነበረው ኦኤምኤንን ጨምሮ አቶ ሽመልስ አብዲሳ ሰሞኑን በውስጥ ያስተላለፉትን ትእዛዝ መሰረት በማድረግ በህገ ወጥ መንገድ ጥር 14 ቀን 2015 ዓ.ም በኦሮሚያ ክልል ወሊሶ ከተማ ውስጥ ከወሊሶ ከተማ ወጣ ብሎ በሚገኝ ቤተክርስቲያን ህገ ወጥ ኤጲስቆጶስ ሹመት የተሰጣቸው በሙሉ ተመልሰው በሲኖዶሱ ህጋዊ ሆነው እንዲሾሙ አስቀድሞ የተሰጣቸው ሹመት እንዲጸድቅላቸው ዘመቻ የተጀመረ ሲሆን ሲኖዶሱ ይህን ተቀብሎ ተግባራዊ የማያደርግ ከሆነ ይፈርሳል ሲሉ አቶ ሽመልስ አብዲሳ መናገራቸውን ጠቅሰን መዘገባችን አይዘነጋም። በሚዲያ የሚደረገውም ቅስቀሳ አቶ ሽመልስን አላማ ለማሳካት የታለመ መሆኑን በትላንትናው ዕለት መዘገባችን አይዘነጋም። አባቶች መታመን አለባቸው ለገቡበት ቃል። ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እናንተን ጳጳሳት አድርጎ ለሾመው እንግዲህ መንፈስ ቅዱስ ሾሟቸዋል። ከሾማቸው ደግሞ ለመንፈስ ቅዱስ ነው መታዘዝ ያለባቸው፣ ለዚህ ዓለም ሕግና ሳይሆን ከዚህ በላይ ነው። የእኛ ሕግ ወይም ደግሞ ክህነት ስንመለከት ከዓለማዊ ሕግ በላይ ነው። ስለዚህ ይህን መረዳትና ይህን ነገር አባቶች በትኩረት ማየትና ነገ ሌሎችንም በቀጣይ እንዳለው ነገር መሰረት የሆነ ነገር ሰርተው ቢያልፉ ብዬ አስባለሁ። እና ከምዕመናኑ ዘንድ ብንመለከት በጣም አሁንም በጉጉት እየጠበቀን አባቶች ጥሩ ነገር ይወስዳሉ ብሎ ነው የሚጠብቀው። ስለዚህ ያንን ደግሞ ታሳቢ አድርጎ አባቶች ተግባራዊ እንዲያደርጉት ነው እንግዲህ ጥሪያችን የምናስተላልፈው። እንካ እሳት እንካ ትኩሳት ነገር ነው የሚመስለኝ። ችግሮች ተወገዱ ብለን በምናስብበት ጊዜ ይህን ራሱ ይቅርታ ጠይቀዋል በሚባልበት ጊዜ እኔ በተረዳሁት መጠን ብዙ ግልጽነት የጎደላቸው አካሄዶች ነበሩ። ያንን ነገር እኛ አላወቅንም። ምናልባት በኤጲስቆጶሳት ወይም ደግሞ በመዋቅር ደረጃ በተቋም ደረጃ የሚያውቁት ነገር ሊኖር ይችላል። ነገር ግን ይቅርታ ጠይቀዋል ተብሎ ራሱ የመጡበት መንገድ ለእኛ ግልጽ ነገር አልነበረም። ከተመሰረተ 80ኛ ዓመቱን ያስቆጠረው የአፍሪካ ህብረትን ለማክበር በኢትዮጵያ ውስጥ በአይነቱ ትልቅ እየተባለ የንግድ ትርኢትም እንደሚካሄድ ተገለጸ። ከመጪው ግንቦት ወይም በፈረንጆቹ ሜይ 20 ግንቦት 30 2023 ድረስ በኢትዮጵያ የሚካሄደው አንድ አፍሪካ ዘ ዋን አፍሪካን ኤክስፖ ባዛር የአፍሪካ አገራት መንግስታዊ የግልና የህዝብ ኩባንያዎች እንደዚሁም የዓለም አቀፍ ኩባንያዎች ምርታቸውና የአገልግሎት ውጤታቸውን የባለሙያዎቻቸውን ክህሎትንም ያሳዩበታልም ተብሎ ይጠበቃል። የ55 አገራት ስብስብ የሆነው የአፍሪካ ህብረት መዲና በሆነችው ኢትዮጵያ ውስጥ ይካሄዳል ተብሎ የሚጠበቀው የአንድ አፍሪካ ባዛር በአፍሪካ አህጉርና በተቀረው የዓለም ክፍል መካከል የንግድና የኢኮኖሚ ትስስርን ለመፍጠር ጉልህ ሚና ይጫወታልም ተብሎ የተጠበቀ ሲሆን በተለይ የምርት ውጤቶቻቸውን ለዓለም አቀፍ ገበያ ለማቅረብ ለሚንቀሳቀሱ ድርጅቶች የአፍሪካ አህጉር ስኬታማነቷንም ለማሳየትም ወሳኝ መድረክ ነውም ተብሏል። የአዲስ አበባ ከተማ አስተዳደር ተጨማሪ የቤት ግብር ለማስከፈል በ300,000 ቤቶች ላይ የግብር ግመታ እያከናወነ መሆኑ ተገለጸ። የአዲስ አበባ ከተማ አስተዳደር ባወጣው አዲስ የቤት ግብር ማሻሻያ መሰረት የቤት ባለቤቶች የሚጠበቅባቸውን ክፍያ እንዲፈጽሙ በ300,000 ገደማ ቤቶች ላይ የግብር ግመታ እያከናወነ መሆኑን ያስታወቀ ሲሆን ቤቶቹን የመለየትና ግብር የመገመት ሂደት ከተጠናቀቀ በኋላ ኮንዶሚኒየም ቤቶችን ጨምሮ ከዚህ ቀደም የቤት ግብር የማይከፈልባቸው ቤቶች ክፍያ እንዲፈጽሙ እንደሚያደርግ የከተማው ገቢዎች ቢሮ አስታውቋል። በአዲስ አበባ ከተማ ያሉ የነዚህ ቤቶች ባለቤቶች ሊከፍሉ የሚገባውን የቤት ግብር የመለየት ስራ እያከናወነ ሲሆን የከተማ የመሬት ይዞታ ምዝገባና መረጃ ኤጀንሲ ይህን ማከናወኑን ጠቅሶ ኢትዮጵያን ኢንሳይደር እንደዘገበው በከተማ ውስጥ የሚገኙ የመሬት ይዞታዎችን መረጃ በዲጂታልና በወረቀት የመያዝ ኃላፊነት በአዋጅ የተጣለበት ኤጀንሲው የሰበሰባቸውን መረጃዎች ጥቅም ላይ የመዋል ስልጣንም እንደተሰጠው ተገልጿል። ይኸው ኤጀንሲ እስካሁን ድረስ 147,000 ይዞታዎች ላይ የማረጋገጥ ስራ አከናውኖ መረጃዎችን በዲጂታል መንገድ
መንገድ መያዙን ኤጀንሲው ዋና ዳይሬክተር አቶ ግፋውሰን ዲሴሳ እንደገለጹለት የተቆመው ዘገባ ኤጀንሲው በራሱ ካደረጋቸው ማረጋጋጫዎች ባሻገር የባለቤትነት መብት የተመዘገበላቸው የሪል ስቴትና ኮንዶሚኒየም ቤቶች መረጃ መያዙን የገለጹት ዋና ዳይሬክተሩ ይህም በተቋሙ መረጃ ቋት ውስጥ ያሉ የቤት ይዞታዎች ቁጥር 363,000 መድረሱን ገልጸዋል። የከተማይቱ መስሪያ ቤት በመረጃ ቋት ውስጥ ያሉ ቤቶችን ስፋትና ያረፉበትን መሬት ደረጃ መሰረት ማድረግ ለእያንዳንዱ ይዞታ የቤት ግብር ስሌት ግምታ ያከናወነ ሲሆን ኤጀንሲው ይህንን ስራ ያከናወነ ያለው የአዲስ አበባ ከተማ የፋይናንስ ቢሮ ከዚህ ቀደም አነስተኛ የሆነ ገንዘብ ሲከፈልበት በነበረው የቤት ግብር ላይ የማሻሻያ ተመን ማድረጉን ተከትሎ መሆኑ ተገልጿል። ባለፈው ሚያዝያ ወር ላይ የተደረገው ይህ የማሻሻያ መሰረት ያደረገው ከ47 ዓመታት በፊት የወጣውን የከተማ ቦታ ኪራይና የከተማ ቤት ግብር አዋጅን የሚመለከት ሲሆን በከተሞች የሚገኙ የቤት ባለቤቶች የንብረት ታክስ ፕሮፐርቲ ታክስ እንዲከፍሉ የሚያስገድደው በ1968 አዋጅ የግብር ተመን የሚሰራው ቤቱ በምን ያህል ዋጋ ሊከራይ ይችላል በሚል ግምት ተመስርቶ እንደሆነ ደንግጎ እንደነበር አስታውሷል። በዚህ ግምት መሰረት የመኖሪያ ቤቶች ባለቤቶች ከሚያከራዩት አመታዊ ዋጋ ከ1.5 እስከ 4.5 በመቶ ግብር መክፈል እንደሚጠበቅባቸው የተገለጸ ሲሆን ይህንን ግብር ለመተመን ጥቅም ላይ የሚውለው የቤት ኪራይ ግምት በየጊዜው መከለስ ያለበት ቢሆንም ከ1988 በኋላ ክለሳ አለመከናወኑን በአዲስ አበባ ከተማ ፋይናንስ ቢሮ የንብረት ታክስ ጊዜያዊ ፕሮጀክት ጽፈት ቤት አስተባባሪ አቶ አስማማው ሙልጌታ እንደገለጹለት ዘገባው አመልክቷል። በዚህ ምክንያት በአዲስ አበባ ከተማ ውስጥ ካሉት ቤቶች የሚሰበሰበው ግብር እዚህ ግባ የሚባል አለመሆኑን ጠቅሰው በአዲስ አበባ የቤት ግብር ከሚከፍሉ 183,000 ገደማ መኖሪያ ቤቶች የሚገኘው አመታዊ ገቢ 47.7 ሚሊዮን ብር መሆኑን በከተማይቱ ፋይናንስ ቢሮ የተገኘ መረጃ እንደሚያመለክትም ዘግበዋል። ግብር ከሚከፈልባቸው ከነዚህ ቤቶች ውስጥ 12 በመቶ የሚከፍሉት ከ10 ብር በታች መሆኑን የሚገልጹት አቶ አስማማው 46 በመቶ ደግሞ ከ100 ብር በታች መሆኑን በአጽንኦት ጠቅሰዋል። 2500 ያህል ቤቶች ከ1 ብር በታች እንደሚከፍሉ በተጨማሪነት ያነሱት አስተባባሪው ለአመታዊ ግብር ከ1 ብር በታች ማለት በጣም ዝቅተኛ ነው፣ አሁን እዚህ ግባ የሚባል አይደለም፣ ምክንያታዊም አይደለም በማለት ተጨማሪ ግብር ማስከፈል ያስፈለገበትን ምክንያት ለማብራራት ሞክረዋል። ግብር ያልተከፈለባቸው ኮንዶሚኒየሞችን ጨምሮ በአዲሱ የግብር ተመን መሰረት ሌሎችም እንደሚከፍሉም ተገልጿል። የአብን የውጭ ጉዳይ ነበሩት ዶክተር ቴድሮስ ኃይለማርያም አማራነት ለአገር የተከፈለ መስዋዕትነት በሚል ያሳተሙት መጽሐፍ ይፋ ሆኗል። መጽሐፉ በቅርቡ በባህር ዳር እንደሚመረቅ ተገልጿል። ብልጽግና መራሹ መንግስት የስርዓታዊ ንቅዘትና ውድቀት ምልክቶች አሳይቶ መጨረሱም ተገለጸ። የአብን አመራር የነበሩት ዶክተር ቴድሮስ ኃይለማርያም አማራነት ለአገር የተከፈለ መስዋዕትነት በሚል ርዕስ የተሰናዳ መጽሐፍ ለህትመት ያበቁ ሲሆን ብዙ የተደከመበት መጽሐፍ ለህትመት በመቃቱ ከፖለቲካ እስረኝነት የተፈታው የአብን አመራር ዘሪሁን ገሰሰ ገለጸ። ብዙ የተደከመበት የልፋት ውጤት ወደ ፍሬ በመቀየሩ እጅግ በጣም ደስ ብሎኛል ማለት የዶክተር ቴድሮስ ኃይለማርያምን መጽሐፍ ያወደሰው ዘሪሁን ገሰ መጽሐፉ እስካሁን በአዲስ አበባ፣ በባህር ዳር፣ ጎንደር፣ ደብረ ብርሃን፣ ደብረ ማርቆስ፣ ደብረ ታቦር ከተሞች መሰራጨቱን፣ የመጀመሪያ ምርቃትም ባህር ዳር ላይ በቅርቡ እንደሚደረግ የመጽሐፉ ጸሐፊ ዶክተር ቴድሮስ ኃይለማርያም ይፋ ማድረጋቸውን ጠቅሷል። ይህ የታሪክ ዶሴ የሆነ በርካታ ቁም ነገሮችን የሚያስጨብጥ መጽሐፍ በ400 ብር በአገር ቤት እንደሚሸጥ የፖለቲካ እስረኛው ገልጿል። የአብን አመራርና ሰሞኑን ታፍሰው ከታሰሩት መካከል ተወንጅሎ የነበረውና ትናንት ከስር የተለቀቀው ማህበራዊ አንቂው ዘሪሁን ገሰ ብልጽግና መራሹ መንግስት የስርዓታዊ ንቅዘትና ውድቀት ምልክቶች አሳይቶ ጨርሷል በማለት አስተያየቱን አስፍሯል። በቅድሚያ አፋኙ ስርዓት እቅፍ ጦር አሰማርቶ ወደ ግዞት ከወረወረኝ እለት አንስቶ እስካሁን ሰዓት ድረስ ከጎኔ ለነበራቸው የኮምቦልቻ ከተማ ነዋሪዎች፣ ወጣቶች፣ ቤተሰቦች፣ የህግ ባለሙያዎች ብሎም በተለያዩ የዓለም ክፍሎች ሆናችሁ የስርዓቱ ነውረኛ ተግባር በማጋለጥና በማወገዝ ድምፅ ለሆናችሁ ሁሉ ልባዊ ምስጋናና አክብሮቴን አቀርባለሁ ያለ ሲሆን ከ10 ዓመታት በፊት ፍትህና ርትዕ የሰፈነባት አሳዳጅና ተሳዳጅ የሌለባት ሀገር ትኖረን ዘንድ በመሻት እውነትና ሀሳብን ሰንቀን ከአምባገነናዊ ስርዓት ጋር ወደ ትግል ስንገባ መታሰር ትንሹ መስዋዕትነት መሆኑን አምነን በመሆኑ ከወያኔ መራሹ ስርዓት ጀምሮ ያሳለፍናቸው የግፍ እስሮችና መከራዎች በዙሪያችን ያሉ ሰዎችን መራራ ጽዋ ያስጎነጩ ቢሆንም እኛ ግን አምነንበት የምንጋፈጠው የትግሉ አንድ አካል ነውና እምብዛም አያስገርምም በማለት እስሩን አስታኮ ገልጿል። የዘመናችን አዶልፍ ሂትለር፣ ኢዲያሚን ዳዳ፣ ጆሴፍ ስታሊን ለመሆን በተግባር እየተገለጹ ያሉት የብልጽግና ካድሬዎች ስርዓተ መንግስታቸው የንቅዘትና የውድቀት ምልክቶችን ሁሉ አሳይተው ጨርሰዋል። እየተጉላሉ የሚገኙትም ህዝቡ በተቀናጀና በተደራጀ መልኩ ግብዓተ መሬታቸውን እስኪያስፈጽምላቸው
ቤታቸው ድረስ ብቻ ነው ብሏል። ይሁን ይሁን ዘንድም መስማር የሚጠብቀው በመዶሻ ሲቀጠቀጥ ነውና ከጣረሞት ጋር ትንቅንቅ ያዙት አምባገነኖች የሚያደርሱብን ግፍና መከራ ያበረታና ያሰባስበን ትግላችንን አጠናክረን እንቀጥላለን ብሏል። ገጆቹ ያቀረቡብኝ የአራት ሰልፈኞችና አንድ መከላከያ ሰራዊት ህይወት እንዲያልፍ ብሎም በ12 ሰዎች ላይ መቁሰል አደጋ እንዲደርስ ምክንያት የሆነ ሁከትና ብጥብጥ በመፍጠር በመምራት ጠርጥር ያለው የሚል አስቂኝና በጨፈጨፏቸው ንጹሃን ዜጎች ላይ ከመሳለቅ እኩል የሚቆጠር አሳፋሪ ክስ የጊዜ ቀጠሮ መዝገቡ ተዘግቶ በ8000 ብር ዋስትና ተፈትቻለሁ ማለት ትላንት ማምሻውን አስታውቋል። ከጎኔ ለነበራችሁ ሁሉ በድጋሚ አክብሮትና መስጋና ይድረሳችሁ። የሚደርስብን አምባገነናዊ ግፍና መከራ ከአለት ያጠነከረ ሰላማዊ ትግላችን ከፍን አድርገን እንቀጥላለን። ባለም ላይ ህዝብና ኡነት ያሸነፈ አንድም አምባገነናዊ ስርዓት የለም በማለት እስሩ እንዳላም በረከከው በተግባር አስተያየቱን አስፍሮ ገልጿል። በመከር ላይ በሚገኘው በሩሲያና በዩክሬን ጦርነት ውስጥ እጆቿን ከተታለችም ከሩሲያ ጎንም ወግናለች የሚል ወቀሳም በደቡብ አፍሪካ መንግስት ላይ ያቀረቡት የአሜሪካ አምባሳደር ለአፎለምታቸው የደቡብ አፍሪካ መንግስትን ይቅርታም ጠየቁ። ቢቢሲም የደቡብ አፍሪካ የውጭ ጉዳይ ሚኒስትር ዛሬ ያወጣውን መግለጫም ጠቅሶ እንደዘገበው ባለፈው ታህሳስ ወር ደቡብ አፍሪካን ለሩሲያ የሚደርስ የጦር መሳሪያ በመርከብ ልካለች የሚል ወቀሳም ያቀረቡት በደቡብ አፍሪካ የአሜሪካ አምባሳደር ሩቢን ብራይቲ ደቡብ አፍሪካ የውጭ ጉዳይ ቢሮ ለማብራሪያ እንዲቀርቡም ተጠይቀው በተደረገው የጋራ ውይይት መጨረሻ ላይ በአደባባይ ለሰጠሁትም ተገቢ ያልሆነ አስተያየትም እርምትም እንድወስድም እድሉን ስላገኘው ክብር ይሰማኛል በማለትም የቀደመ አስተያየታቸውን ውድቅ አድርገዋል፣ በይፋም ይቅርታ ጠይቀዋል ብሏል። ይበዚህ እንዳለም የደቡብ አፍሪካም የካቢኔት ሚኒስተር የሆኑትም ሩቢኒዝ ኒቲሻቪን አሜሪካ በደቡብ አፍሪካ ላይ የምታደርገው የዲፕሎማሲ ማጥለሸትና ማንጓጠጥም ዘመቻ ሊያቆም ይገባል ሲሉም ቅሬታቸውን አሰምተዋል። የካቢኔ ሚኒስትሯም አስተያየታቸውን ሲቀጥሉ በሩሲያ ላይ ማዕቀብ የፈጸመው የአሜሪካ መንግስት መሆኑ እየታወቀ እኛን ደቡብ አፍሪካውያን ወደ እነርሱ ማለትም የሩሲያ ጉዳይ ለማስገባት የሚደረገው ጥረትም ሊቆም ይገባል ሲሉ ለደቡብ አፍሪካው ሲኤቢሲ ራዲዮ ተናግረዋል። ደቡብ አፍሪካ ለሩሲያ የጦር መሳሪያዎችን አቀብላለች የሚለውን የአሜሪካ ውንጀላን በአገራት የውስጥ ጉዳይ ጣልቃ ያለመግባት ፖሊሲን የምትከተለው ደቡብ አፍሪካ በጽኑ ማስተባበሏም ተገልጿል። የዩክሬኑ ፕሬዝዳንት ለይፋዊ ስራ ጉብኝት ጣሊያን ገብተዋል። ከሮማው ካቶሊክ ሊቀ ጳጳስ አቡነ ፍራንሲስ ጋር ይወያያሉ ተብሏል። የዩክሬኑ ፕሬዝዳንት ቭላድሚር ዘለንስኪ በጣሊያን ጉብኝት እያደረጉ ሲሆን ፕሬዝዳንቱ ሮም እንደገቡ ባሰፈሩት የትዊተር መልእክታቸው ዩክሬን ለድል በተቃረበችበት ወቅት የሚደረግ ወሳኝ ጉብኝት እያደረጉ መሆኑንም ገልጸዋል። የዩክሬኑ ፕሬዝዳንት ዘለንስኪ በቆይታቸው ከጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ እና ፕሬዝዳንት ሰርጂዮ ማታሬላ ጋር እንደሚመክሩ ወደ ቫቲካን በማምራትም በሮማ ካቶሊካዊት ቤተክርስቲያን ሊቀ ጳጳስ አቡነ ፍራንሲስ ጋር እንደሚወያዩ ሮይተርስ ያወጣው ዘገባ ይገልጻል። አቡነ ፍራንሲስ የሩሲያና ዩክሬን ጦርነት ለማስቆም በሚደረግ ንግግር አሸማጋይ ሆነው ለመቅረብ ዝግጁ መሆናቸውን በተደጋጋሚ የገለጹ ሲሆን ለዩክሬን የጦር መሳሪያዎችን ማቅረብ በሞራል ደረጃ ተቀባይነት ያለው ተግባር ነው ሲሉ ከዚህ ቀደም መናገራቸው አይዘነጋም። ቫቲካን በሩሲያና ዩክሬን መካከል ያለው ጦርነት የሚቋጭበትን የሰላም ስምምነት ረቂቅ እያዘጋጀች ስለመሆኑ ባለፈው ወር ይፋ ማድረጓን ዘገባው አስታውሶ፣ ይሁን እንጂ ሞስኮ ሞኔች ኬቭ ስለ ቫቲካን የሰላም እቅድ ምንም የሚያውቁት ነገር እንደሌለ መግለጻቸው አይዘነጋም። ቻይና ባለ 12 ነጥብ የሰላም እቅድ በአገሪቱ ውጭ ጉዳይ ሚኒስትር አማካኝነት ይፋ ካደረገች በኋላ ዘለንስኪ በጉዳዩ ላይ ከቻይና ፕሬዚዳንት ጋር መነጋገር አለብኝ በማለት የቻይናን የሰላም እቅድ ቅድመ ሁኔታ ያስቀመጡበት ሲሆን፣ ሩሲያ በበኩሏ የሰላም እቅዱ ተግባራዊነት ጊዜው አይደለም ብላ ወደ ጎን መግፋቱ አይዘነጋም። አቡነ ፍራንሲስ የዩክሬን ጦርነት እንደተጀመረ ምዕራባውያን በሩሲያ ላይ የጣሏቸውን ማዕቀቦች መቃወማቸውና ኔቶ በሩሲያ በር ላይ እየጮኸ ነው የሚል አስተያየት ለጣሊያን ጋዜጣ መስጠታቸው ዩክሬንን ጨምሮ አጋሮቿን ምዕራባውያንን አስቆጥቶ የነበረ ሲሆን፣ ዘግይተው ለዩክሬን የጦር መሳሪያዎችን ማቅረብ በሞራል ደረጃ ተቀባይነት አለው ከማለት አልፈው የሩሲያን ፕሬዚዳንት ቭላድሚር ፑቲንን ፊት ለፊት ለማነጋገር ፍላጎት እንዳላቸውና በዩክሬን ምድር ላይ የሚፈጸመው ውድመት እንዲቆም በመወትወት በምዕራባውያን የሚቀርብባቸውን ወቀሳ ማለዘባቸውም ተጠቅሰዋል። አቡነ ፍራንሲስ ለዩክሬን ፕሬዚዳንት ባስተላለፉት ጥሪ ለሰላማዊ ንግግር ዝግጁ እንዲሆኑ ያሳሰቡ ሲሆን፣ ዘለንስኪ ዛሬ ከአቡኑ ጋር በቫቲካን
በሚያደርጉት ውይይት ስለተዘጋጀው የሰላም እቅድ ዙሪያ ንግግር እንደሚያደርጉም ይጠበቃል ተብሏል። በዛሬው ዕለት ከጀርመን የ3 ቢሊዮን ዶላር ወታደራዊ ድጋፍ የተደረገላት ዩክሬን ከጣሊያን ሊደረግላት ስለሚችለው ድጋፍ ከሀገሪቱ መሪዎች ጋር እንደሚመክሩም ተገልጿል። ጣሊያን ጦርነቱ ከተጀመረ ወዲህ ለዩክሬን ከ1 ቢሊዮን ዶላር በላይ ወታደራዊና ሌሎችም ድጋፎች ማድረጓ መረጃዎች ይገልጻሉ። የጀርመን ድጋፍ በመጪዎቹ ቀናት የዩክሬኑ ፕሬዝዳንት በበርሊን ያደርጉታል ከተባለው ጉብኝት ጋር የተገናኘ ሲሆን የጀርመን መከላከያ ሚኒስትር ቦሪስ ፕሪስቶሪየስ ይፋ እንዳደረጉት ሀገራቸው ለዩክሬን የምታደርገው ሁለንተናዊ ድጋፍ አጠናክራ እንደምትቀጥል፣ አሁን ላይም ጀርመን ለዩክሬን የ2.7 ቢሊዮን ዩሮ የጦር መሳሪያ ድጋፍ ይፋ ማድረጓ ገልጸው የጦር መሳሪያ ድጋፎቹ ከፍተኛ መሆኑን ተከትሎ የወጣው ዘገባ አመልክቷል። ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ድረሳችሁ። የህብር ሬዲዮ ኦፊሻል ዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።